የምትፈልጉትን ቋንቋ በምትፈልጉበት የስራ መደብ ራሱ ትራንስሌት አድርጎ ተርጉሞ የሚያሳያችሁ ዌብሳይት ነው ማሳያችሁ ማለት ነው። የምትፈልጉትን ስራ ትፈልጋላችሁ፣ እዛ ቋንቋውን ራሱ በራሱ የሚቀይርላችሁን ዌብሳይት አሳያችኋለሁ ማለት ነው። ዛሬ እዚ ላይ እንደምታዩት ትራንስሌት የሚል አለ። እዚህ የተለያዩ ቋንቋዎች አሉ፣ እንደምታዩት በጣም ብዙ ቋንቋዎች አሉ። በሱ እናንተ በምትፈልጉት ቋንቋ እንግሊዝኛ ከሆነ እንግሊዝኛ፣ አማርኛ ከሆነ እንዲሁም ሌሎች ቋንቋዎች ከሆኑ በሌሎች ቋንቋዎች ይተረጉምላቸዋል ማለት ነው። ስለዚህ ይህን ዌብሳይት አሳያቸዋለሁ ማለት ነው። የምትፈልጉትን ስራ እዚ ላይ ትፈልጋላችሁ። እዚ ላይ ስክሮል አድርጋችሁ እንደምታዩት ይህንን ባንክ ከሆነ ኤንጂኦ ከሆነ አካውንቲንግ ከሆናችሁ ቢዝነስ እንዲሁም ሹፌሮች ከሆናችሁ ድራይቭ ሌሎች የተለያዩ ስራዎች አሉ። እዚ ላይ እንደምታዩት በምትፈልጉት የስራ አይነት ፈልጋችሁ እዚ ላይ የምታገኙበት ዌብሳይት ነው ማለት ነው። ከዛ በፊትም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ከዛ መቀጠል የደወል ምልክቷን መንካት አለባችሁ። ያ ማለት እኔ ቪዲዮ በየሰከንዱ አፕሎድ ሳደርግ ለእናንተ በኖቲፊኬሽን መልክ ያሳውቃችኋል ማለት ነው። እዚ ላይ የተለያዩ ቪዲዮዎች አሉ፣ እሱ ላይ ገብታችሁ ህዋቸው። ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ይህንን ዩቲዩብ ቻናል ጀምሩት። ወደ ዋናው ቁም ነገራችን እንሂድና እንግዲህ ዛሬ የማሳያችሁ አንድ ዌብሳይት አለ። እሱ ዌብሳይት ምንድን ነው? ኦል ጆብስ ኦን የሚባል ዌብሳይት ነው። እና እሱ ዌብሳይት ምንድን ነው? የምትፈልጉትን የስራ አይነት በምትፈልጉበት ቋንቋ እየተረጎመ የሚያቀርብላችሁ ዌብሳይት ነው ማለት ነው። ከሌሎች ለየት ያለ ዌብሳይት ነው። ብዙ የስራ የማስታወቂያ ዌብሳይቶች አሉ፣ ግን ከነዚያ እኔ ካየኋቸው ውስጥ ለየት ያለው ይሄ በምትፈልጉት ቋንቋ የምትፈልጉትን ቋንቋ የምትፈልጉትን ስራ ታገኛላችሁ ማለት ነው። ስለዚህ ወደዛው እንሄዳለን ማለት ነው። ስለዚህ ቀጥታ ወደዚህ ዌብሳይት እንግባና ዌብሳይቱ ጎግል ላይ ምን ብላችሁ ትገባላችሁ? ጎግል ላይ ኦል ጆብስ ኦን ብላችሁ እዚ ላይ እንደምታዩት እኔን ሶፍትዌሮች ትገባላችሁ። እዛ ይህንን ኢንተር ማለት ነው ሰርች ታደርጉታላችሁ። ይህንን ሰርች ስታደርጉት እዚ ላይ እንደምታዩት ይህንን ይመስላል። ኦል ጆብስ ኦን የሚለውን ይህን ክሊክ እናደርገዋለን ማለት ነው። ሶ ክሊክ ስናደርገው እንደዚህ ይመጣልናል። እንደምታዩት የተለያዩ ስራዎች አሉ እዚ ላይ የኤንጂኦ ጆብስ፣ አዲስ ዘመን ጆብስ የሚል አለ። የተለያዩ ስራዎች ስላሉ እዚ ላይ እንደምታዩት እናንተ ገብታችሁ ያለውን ነገር ማየት ትችላላችሁ። እኔ ግን ትንሽ እዚ ላይ የምላችሁ ነገር ስላለ ነው። ሶ እዚ ጋር እንደምታዩት እንግዲህ የምትፈልጉን ስራ እዚ ላይ ትፈልጋላችሁ። ለምሳሌ የኤንጂኦ ጆብ ከሆነ የምትፈልጉት የኤንጂኦ ጆብን ክሊክ ታደርጋላችሁ። ባንክ ከሆነ የባንክ ስራዎች የምትፈልጉ ከሆነ የባንክን፣ እንዲሁም ደግሞ አካውንቲንግ ከሆናችሁ አካውንቲንግ፣ ፍሬሽ ግራጁዌትድ ከሆናችሁ ደግሞ ወይም አዲስ ተመራቂ ከሆናችሁ ይኸው እዚ ጋር አለላችሁ ማለት ነው። ይህንን ሁሉንም እናንተ ስክሎር እያደረጋችሁ ሁሉንም ምን ይመስላል የሚለውን ማየት ትችላላችሁ ማለት ነው። ሌላው እዚ ላይ በሎኬሽንም ማግኘት ትችላላችሁ። ሶ አሁን ዛሬ ወደ ዛሬው ለእናንተ ልጠቁማችሁ የፈለኩት ነገር ምንድን ነው? ይህንን ስራ ለምሳሌ በአማርኛ ማድረግ ብትፈልጉ በአማርኛ፣ በአረበኛ ማድረግ ብትፈልጉ ደግሞ በአረበኛ አድርጋችሁ ቋንቋውን ቀይራችሁ እንዴት መከታተል እንደምትችሉ ነው ላሳያችሁ የመጣሁት እንጂ ስለ ዌብሳይቱ ላስታውቅ ሳይሆን፣ እዚ ላይ እንደምታዩት ላይ ኮርነር ላይ እንግሊዝ የምትላለች እዚ ላይ ቋንቋ ማለት ነው። በቀይ ላክብና ላሳያችሁ። ሶ እዚ ላይ በቀይ ያከበቡበት እንደምታየው እዚ ጋ በቀይ ያከበቡበት፣ ይሄንን ክሊክ አድርጋችሁ የምትፈልጉትን ቋንቋ ትመርጣላችሁ ማለት ነው። የምትፈልጉትን ቋንቋ እዚ ላይ በቀይ ካከበቡበት ላይ ይችን ክሊክ ስታደርጓት በጣም ብዙ የሆኑ ቋንቋዎች አሉ ማለት ነው። እዚ ላይ እንደምታዩት በዲፎልት ይሄ በእንግሊዝኛ ነው፣ ግን እናንተ በአረቢክ ከፈልጋችሁ፣ በአማርኛ ከፈልጋችሁ በተለያዩ ቋንቋዎች ስላሉ እዚ ላይ እንደምታዩት በጣም ብዙ ቋንቋዎች ናቸው ያሉት። እዚ ላይ ስክሎር እያደረጋችሁ የምትፈልጉትን ቋንቋ ማግኘት ትችላላችሁ ማለት ነው። ስለዚህ ለምሳሌ አማርኛ ማድረግ ብንፈልግ ይህንን ዌብሳይት በአማርኛ ነው ማንበብ የምፈልግ ብዬ ብፈልግ ይህንን አማርኛ የሚለውን አማሪክ የምትለዋል እንደምታዩት በኢትዮጵያ ባንዲራ ያለባት አማሪክ የምትላለች እሷን ክሊክ ሳደርጋት ወዲያውኑ ራንደሚሊ ይህንን ወደ ምን ይቀይረዋል ማለት ነው? ወደ አማርኛ ይቀይረዋል ማለት ነው። እንደምታዩት እዚህ ላይ
ቅድም እንደምታዩት ይሄ እንግሊዘኛ ነበር አይታችሁት ሆነ ሶ እዚህ ላይ እንደምታዩት ይሄው የቅርብ ጊዜ ስራዎች ይላል ቅድም እንደዚህ አልነበረ አይታችሁታል ቅድም እንግሊዘኛ ነበር እንዳለ ሁሉንም በአማርኛ አደረገልን ማለት ነው እንደምታዩት ይሄው ሁሉንም በአማርኛ አደረጋቸው ማለት ነው ምክንያቱም እኛ የፈለግነው በአማርኛ ነው እሺ ለምሳሌ በሌላ ቋንቋስ ማድረግ ብንፈልግስ ነው ለምሳሌ ይሄንን አማርኛ አልፈልግም ካልኩኝ እሺ በአረቢክ ባደርገውስ አረቢክ አረበኛ ማድረግ ብፈልግ ይሄው እሺ አረቢክ ምትላለች እሷን ክሊክ አደርጋታለሁ አያችሁት አይደል ይሄንን ወዲያውኑ ራንደምሊ ሙሉ በሙሉ ይሄንን ይቀየራል ማለት ነው አያችሁት ይሄንን በሙሉ በ ምን ቀየረው ታች እንደምታዩት ይሄም በአረቢክ እኔ አረብኛ ስለማልችል አረብኛ የሚለውን እቀይራለሁ ማለት ነው ግን በዋናነት እኔ ላሳያችሁ የፈለኩት ከዚህ ዌብሳይት ላይ በምትፈልጉት ቋንቋ ተርጉማችሁ ማንበብ እንደምትችሉ እኔ ከሌሎች ዌብሳይት ለየት ብሎ ስላገኘሁት ለእናንተ ይሄንን የማውቀውን ላካፍላችሁ ብዬ ነው ሶ እዚህ ጋር እንደምታዩት አዘርባጃን ይላል እስቲ ይዝም ብለን ይቀያየርም ነው እኔ እነዚህ ቋንቋዎችን አላውቃቸውም አዘርባጃን ከእንግሊዘኛ የተቀራረበ ነው እንደምታዩት ሙሉ በሙሉ ነው የሚቀየረው ለይቶ አይደለም የሚቀየረው የሚገርመው ነገር ሶ እዚህ ጋር እንደምታዩት የተለያዩ ቋንቋዎችን እየቀያየራችሁ እናንተ ማየት ትችላላችሁ ማለት ነው ይሄው በጣም ብዙ ቋንቋዎች ናቸው ያሉት ኦኬ ስለዚህኛ በእንግሊዘኛ ከሆነ እንግሊዘኛ የሚለውን እንመርጣለን እንደዚህ ላይ እንደምታዩት ይሄው አሁን ኖርማሊ ባይ ዲፎልት ዌብሳይቱ ሲሰራ እንደዚህ ነው አርገው ይሰሩት ማለት ነው ይሄው እንደምታዩት እንግሊዘኛ ነው ለምሳሌ እዚህ ላይ እንደምታዩት አሁን ይሄ latest drops ይላል ይሄንን ቀድም በአማርኛ ቀይረን አይተነዋል ይሄ አሁን ቅርብ ጊዜ የተለቀቀ ነው ማለት ነው እዚ ላይ የምትፈልጉት ከሆነ እዚ ላይ read more ይላል read more የሚለውን ገብታችሁ መንካት ትችላላችሁ ማለት ነው እንደዚህ አርጋችሁ የምትፈልጉትን ስራ በምትፈልጉት ቋንቋ ታገኛላችሁ ማለት ነው እዚ ላይ እንደምታዩት ይሄንን እንደዚህ ያደረጋችሁ ማየት ትችላላችሁ ማለት ነው ሶ እንደዚህ ያደረጋችሁ እናንተ ለምሳሌ እዚህ ላይ እናንተ የቱን ስራ ነው የምትፈልጉት ለምሳሌ ኢንጂነሪንግ ከሆነችሁ ኢንጂነሪንግ ሂውማን ሪሶርስ ጆብ ላይ ከሆነ የምትፈልጉት ሂውማን እንዲሁም ኢንፎርሜሽን ቴክኖሎጂ የሚላለ ማኔጅመንት ጆብስ አለ ኢንሹራንስ ጆብ ሎጂስቲክ ጆብስ ማርኬቲንግ ጆብስ ሪሰርች ኦንላይን ጆብስ ሴኩሪቲ ጆብስ ምንም የሌለ የስራ አይነት የለም United Nation Jobs ሚላለ ለምሳሌ እንክሊክ ብናደርገው United Nation Jobs ሚል ክሊክ አድርገን ማየት እንችላለን ማለት ነው ሶ ክሊክ ስናደርገው እንደምታዩት የዩናይትድ ወይም ኤምባሲዎች ላይ ያሉትን በሙሉ ራሱ ለይቶ ያመጣላቸዋል ማለት ነው እንደዚህ አድርገው ያመጣዋል ማለት ነው እንደምታዩት ይሄው በዚህ መልክ ያመጣልናል ማለት ነው ስለዚህ ስራ ፈላጊ ሆናችሁ በየማስተዋቂያው መንከራተት የለባችሁ አሁን ግዜ ቴክኖሎጂው በጣም የተራቀቀ ስለሆነ በኦንላይን በስልካችሁ ገባ ብላችሁ አሁን ባሳያችሁ መንገድ ሌሎችም የስራ ማስተዋቂያዎች ወይም ዌብሳይቶች አሉ በዚያ የገባችሁ ማየት ትችላላችሁ እዚህ ላይ አፕላይ ማድረግ ትችላላችሁ ማለት ነው ይሄው እዚህ ጋር እንደምታዩት ይሄው እስቲ ለምሳሌ ድራይቭ ጆብ ወይም የሹፌሮች ሆናችሁ ይሄንን ነክታችሁ መፈለግ ትችላላችሁ ማለት ነው ይሄው ድራይቭ ይሄው አሜሪካን ኤምባሲ አውጥቷል ማለት ነው ድራይቭ ይሄም ኢትዮጵያን ኤርላይንስ እንደዚህ ያደርጋችሁ እየገባችሁ የምትፈልጉትን ቋንቋ ማየት ትችላላችሁ ማለት ነው በጣም ሲምፕል ነው እኔ በዋናነት ላሳያችሁ የወደድኩት እዚህ እንትን ላይ እኔ የተመቸኝ ነገር ስላለ ይህንን ቋንቋውን በምንፈልገው ቋንቋ መተርጎም መቻሉ የሚለውን እዚህ ላይ ገብተን በቀላሉ መቀየር እንደምንችል እሱን ላሳያችሁ ስለፈለኩ ነው ማለት ነው
ሌላው እዚህ ላይ ጆብ ሲከር እና ኢምፕሎየር የሚል አለ። ለምሳሌ ጆብ ስራ ፈላጊ ከሆናችሁ እዚህ ላይ ለምሳሌ ጆብ ሲከር የሚለውን ላታውቁ ትችላላችሁ አይደለ? ወይም ኢምፕሎየር የሚለውን ላታውቁ ትችላላችሁ። ስለዚህ በአማርኛ ማድረግ ማለት ነው። ቀድም እንደነገርኳችሁ እዚህ ላይ ቋንቋውን ፈልጋችሁ አማርኛ የሚለውን ትቀይሩታላችሁ ማለት ነው። አረቢክ ከሆነ አረቢክ፣ የምትችል ከሆነ አረቢክ። ኢንተርናሽናል የሆነ ስለሆነ እዚህ ላይ ቋንቋዎች ኢንተርናሽናል ስለሆኑ ስራውም የኢንተርናሽናል ስለሆነ እዚህ ላይ ገብታችሁ በምትፈልጉት ቋንቋ መቀየር ትችላላችሁ ማለት ነው። ለምሳሌ አማርኛ ላድርገው እስኪ። እዚህ ላይ አያችሁ ጆብ ሲከር የሚለውን ምን አደረገልኝ? ስራ ፈላጊ አደረገው። ከዛ ኢምፕሎየር የሚለውን ደግሞ እዚህ ላይ ቀጣሪ አደረገው ማለት ነው። እዛ ደግሞ ሎጊን የሚለውን ግባ የሚል አድርጎ ሰጠው። ሎጋውት የሚለውን ሎጋውት ማለት ከአሁን ካለበት ውጣ ማለት ነው። ስለዚህ እዚህ ላይ ውጣ ይላል ማለት ነው። ፖስት የሚላል ለጥፍ ይላል። ይህ ማለት እናንተ በተለይ ቀጣሪ ከሆናችሁ ወይም እዚህ ላይ መለጠፍ የምትፈልጉትን የስራ አይነት ፖስት ማድረግ እንደምትችሉ ነው እዚህ ላይ እንጂ ሌላ አይደለም። ስለዚህ ስራ ፈላጊ ከሆናችሁ እዚህ ላይ ስራ ፈላጊ የሚለውን ወይም ጆብ ሲከር ነው የሚለው ቅድም አይታችሁታል። ይችን ክሊክ አድርጋችሁ መመዝገብ ትችላላችሁ። ራሱን የቻለ ፎርም ስላለው በዚህ መንገድ ሶ እንደዚህ አድርጎ ያመጣላችኋል። ጆብ ሲከር ከሆናችሁ እዚህ ላይ ዩዘርን የሚል አለ። አያችሁ የተጠቃሚ ስም ምን አለ? የመጀመሪያ ስም፣ የአባት ስም። ራሱን የቻለ ፎርም ስላለው ይህን ፎርም ሞልታችሁ መግባት ትችላላችሁ ማለት። ሌላው ቀጣሪ ከሆናችሁ ደግሞ ወይም ኢምፕሎየር ከሆናችሁ ቅድም በእንግሊዝኛ አይተነዋል። ቀጣሪ ከሆናችሁ እዚህ ላይ ይችን ክሊክ ታደርጋላችሁ። የተለያየ ነው ፎርሙ እንደምታዩት። የድርጅቱ ስም ይላል የኩባንያውን በአማርኛ ስለሆነ ምናልባት እኔ በእንግሊዝኛ አድርጌ ላሳያችሁ እስኪ። ይህንን በእንግሊዝኛ እንቀይረውና ኦኬ እንግሊሽ ላድርገው። ይኸው ራንድምሊ ይቀይረዋል ማለት ነው። ስለዚህ እዚህ ላይ አሁን ጆብ ኢምፕሎየር ማለት እንግዲህ ስራ ቀጣሪዎችን ነው እዚህ ላይ የሚያሳየን። ስለዚህ ቀጣሪዎች ከሆናችሁ ወይም የተለያዩ ድርጅቶች የግል ትሆኑ ትችላላችሁ፣ ወይም የንጂ እንዲሁም ደግሞ የመንግስት ትሆኑ ትችላላችሁ። ስለዚህ እዚህ ላይ ፎርሙን ሞልታችሁ ፖስት ማድረግ ትችላላችሁ ማለት ነው። የምትለጥፉትን ማስታወቂያ ማለት ነው። እዚህ ላይ በዚህ መንገድ ይህንን ፎርም ትሞላላችሁ። በዚህ መንገድ ተመዝግባችሁ ከዛ ፖስት ማድረግ ትችላላችሁ ማለት ነው። ጆብ ሎኬሽን የሚላለ ለምሳሌ አዲስ አበባ ላይ መቀጠር የምትፈልግ ሆናችሁ አዲስ አበባ የሚለውን ነግታችሁ ማግኘት ትችላላችሁ። እዛ ሌላው ደግሞ አሁንም አፋር አለ፣ አማራ፣ ባህር ዳር፣ ደቡብ የተለያዩ ሎኬሽኖች አሉ። ሁን ምንም ለማብራራት ትንሽ ጊዜ ስለሚፈጅ ነው አለፌ አለፌ ማሳያችሁ። እናንተ ገብታችሁ ምንድን ነው የሚለውን ተረጋግታችሁ ይጠቅማል አይጠቅም የሚለውን ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ እዚህ ላይ እንደምታዩት አሁን ጆብ ሲከር ቅድም ስራ ፈላጊ ነው ያለው። የራሳቸው የተለያዩ ፎርሞቹ ፎርሙ የተለያየ ነው ተመሳሳይ እንዳይመስላችሁ የሚለውን ለማሳየት ነው እንጂ ኢምፕሎየር የሚለው የራሱ የተለየ ፎርም ነው። ጆብ ሲከር የሚለው የተለያየ ፎርም ነው። ለምሳሌ አሁን ኢምፕሎየር የሚለውን ክሊክ ስናደርገው እስከ ዩዘርኔም እና እስከ ላስት ኔም ድረስ ተመሳሳይ ነው። እዛ ካምፓኒ ነው የሚላል። ካምፓኒ ነው አሁን ለምሳሌ ጆብ ሲከር የሚለው ላይ የለም፣ ምክንያቱም ስራ ፈላጊ ናቸው እናንተ። እዛ ካምፓኒ ዌብሳይት የሚላል። የካምፓኒ ዌብሳይት ማስቀመጥ አለበች። ካምፓኒ አድሬስ አለ፣ ፓስወርድ፣ ኢሜላችሁን እነዚህ እንደዚህ አድርጋችሁ አስቀምጣችሁ መፈለግ ትችላላችሁ። ለምሳሌ እን ጆብስ የሚለውን እንደዚህ ነክታችሁ አዲስ ዘመን የሚለውን እየገባችሁ እዩዋቸው። ይህንን ይመስላል ማለት ነው። እናንተ እኔ ካሳያችሁ በላይ ገብታችሁ ምን ምን አለ የሚለውን እየገባችሁ በተለይ ስራ ፈላጊ ሆናችሁ በጣም በሁሉም የስራ ዘርፍ ስላላችሁ እዚ ላይ እየገባችሁ እዩዋቸው። ባንኮች ላይ፣ ኤንጂኦ ጆብስ ላይ የተለያዩ ስራዎች ስላሉ እዚ ላይ እናንተ እየገባችሁ አንድ በአንድ እዩዋቸው ማለት ነው። ስለዚህ ለዛሬ እዚህ ላይ ይበቃናል ማለት ነው። ስለተከታተላችሁ አመሰግናለሁ። ሳብስክራይብ ማድረጋችሁ እንዳትረሱ። ሌላ ኮሜንት እንዲቀርብላችሁ ወይም እንዲሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ላይ መጻፍ ትችላላችሁ ማለት ነው። ለዛሬ እዚህ ላይ ይበቃኛል። ስለተከታተላችሁ አመሰግናለሁ። በያላችሁበት መልካም ጊዜ መልካም ስራ ይሆንላችሁ። አመሰግናለሁ።